ሰላም ለናችሁ ወድ የቻናላችን ቤተሰቦች ዛሬም በአዲስ ቪዲዮ ባበደ ቪዲዮ ተመልሰናል እንግዲህ እናንተ ይመቻችኋል ያዝናናችኋል ያልኳችሁን ቪዲዮዎች እንደተለመደው ያዘጋጀውላችሁ ቆይቻለሁ ዛሬ ደግሞ የምንዝናናው በዘፈን ይሆናል አዲስ ቬሮኒካ ቬሮኒካ አዳነ ዘፈን ይሆናል እንግዲህ እንመለከታለን አሪፍ ነገር ካለው አሪፍ ነገር እንላለን መጥፎ ከሆነ ደግሞ እንደተለመደው ያው መጥፎ ነው ብለን እናልፋለን ማለት አሪፍ እንደሚሆን አልተራጠረም ለቻናላችን አዲስ ቤተሰብ ከሆናችሁ ሰብስክራይብ በማድረግ አዲስ ቤተሰብ ካልሆናችሁ ደግሞ ቻናላችን አባሎች እንደተለመደው እንግዲህ ላይክ እና ሼርን በማድረግ እንጀምራለን ወደ ቪዲዮ ናሆም ሪካርድስ Afu production le Kurfia Ya wales Demse kwal Ai Kurfia ayamel Kasawaf liya baza Ai Kurfia ayamel Awqotal meselin libin inda gaza Yinafek ayn jember Kurfia ken laza ማታ ማታ ብቻ የምታቆርፈው ነገር ማለት ነው ጉዳዩ ኩርፊያውንም የለመደችው ነገር ማታ ማታ ብቻ ሲሆን ማለት ደሞ ከለበሰችሽ ጋር ምናምን ይሄዳል ዋውስጥ ምናምን ከባድ ላይፍ ነው ያዝልቅልሽ ቬሮኒካ አይ ናፈት ጀመር ያደረ አይ ኩርፊያ አይ አመል እንዴ ያየችሁ እንዴ ተጨነቀ ይፈቀ አይ ኩርፊያ I am I am I am Fikr now Fikr now Fikr I am I am Come and look and back Kekur fia ጀመር ይፈቀድ አይ ኩርፊያ አይ አመል አይ ኩርፊያ
ሰነ ጥቅጥቅ ነው ነገር ይው አብጣኝበት ሻልሻል እንደርስ ለማንኛውም ኩርፊያ አዲስ ዘፈን ነው ቬሮኒካ ያው አሪፍ የሙዚቃ ታወጣለች ሁሉም ጊዜ ከሙዚቃዎቿ ደግሞ ኮንሰርቶቿ ይመቹናል ብዙ ሰዎች ኮንሰርቶቿን ይወዳሉ እና ተፍሳትላት እየገባችሁ ይውላት እና ተዝናኑ አሪፍ ዘፈን ነው ያው ቢው ከዘፈኑ በላይ ተመችቶኛል ለተኛ ደሞ ድምጻው ይላታል የዛሬ ቪዲዮ ጨርሰናል በድጋሚ ላስተካክል ሰብስክራይብ ማድረግ እንዳትረሱ ሰብስክራይብ ለጋችሁ ሰዎች ደሞ ላይክ እና ሼር አድርጉ